ሰላም ውድ አድናቆች ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዲቪ እንዴት አድርጋችሁ መመልከት እንደምችሉ በስልክም በኮምፒውተር ማሳይቻችሁ ነበር። ነገር ግን ኮንፈርሜሽን ነንበራችን ረሳን ያላችሁን አላላችሁ። ስለዚህ ከረሳችሁት በጣም በቀላሉ እንዴት ማየት እንደምችሉ አሳያችኋለሁ። ምንድነው የምታደርጉት? ማንኛውንም ብሮዘር መጀመሪያ ትከፍታላችሁ። ከዛ እንደዚህ ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚለውን ትነኩና ይሄኛውን ሰርች ታደርጉታላችሁ ማለት ነው። ከዛ ቀጥታ ወደ ዌብሳይቱ ይወስዳችኋል። ከዛ ቀጥታ ዌብሳይቱ ጋር ከመጣችሁ በኋላ እዚች ጋር መጣችሁ ቼክ ስታተስ የምትለውን ትነካላችሁ። በመቀጠል ኮንቲኒው የሚለው ነው የሚመጣላችሁ። እሱንም ኮንቲኒው ብላችሁ ወደ ቀጣዩ ስቴፕ ትሄዳላችሁ። ከዛ በኋላ እዚህ ጋር የምትመለከቱትን ካላችሁ ታስገባላችሁ፣ ከሌላችሁ ግን ነንበሩ ማለት ነው። ከረሳችሁት ፎርጌት ኮንፈርሜሽን ነንበር የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ ቀጥታ ወደዚህን የሚያመጣችሁ ዓመተ ምሕረት አሁን የምናየው የ2025 ነው። ስለዚህ እሱን ትመርጣላችሁ። በመቀጠል ላስት ፋሚሊ ኔም ወይም የአያት ስም ታስገባላችሁ። እዚህ ጋር ፈርስት ኔም የእናንተን ስም ታስገባላችሁ፣ ሚድል ኔም ደግሞ የአባታችሁን ስም ታስገባላችሁ ማለት ነው። እዚህ ጋር ወሩን፣ ቀኑን እንደዚሁም ዓመተ ምሕረት የተወለዳችሁበትን ማለት ነው ታስገባላችሁ። እዚች ጋር ኢሜይላችሁን በዚህ ፎርም ታስገባላችሁ ማለት ነው። ለምሳሌ ስማችሁ አበበ ቢሆን አበበ አት ጂሜይል ዶት ኮም እያላችሁ ማለት ነው። መጨረሻ ላይ ሁሉንም ካስገባችሁ በኋላ ሰው እንደሆናችሁና ሮቦት አለመሆናችሁን ቼክ ለማድረግ እዚች ጋር እዚህ ጋር የምትመለከቱትን ቁጥር ታስገባላችሁ ወይም ደግሞ ፊደሎች ታስገባላችሁ ማለት ነው። አሁን እኔ እንደምትመለከቱት ኤች ደብሊው ቲ ጂ ዋይ ኤክስ ነው። ስለዚህ እሱም እዚህ ጋር አስገባለሁ። መጨረሻ ላይ ሰም የሚትለውና ውጤትን መመልከት እችላለሁ ማለት ነው። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። ለቆረጣችሁ እንደዚሁም ውጤት ለምጠብቁ ሁሉ መልካም እድል እንዲሆን ተመኘው። አመሰግናለሁ በጣም ቻው።